ዛሬ የተገኘ ነው በተስፋ አዲስ የካንሰር ህሙማን ማዕከል ነው። ባህል ባህልን ያደኩበት እኔ ወደዋለሁ። እነዚህን ህጻናት መጥቶ ማጫወት ማየት መጎብኘትም ትልቅ ነገር ነው። እንኳን ለትንሳኤ በዓል በሰላም አደረሳችሁ። ልጃች ልጃች ቤተሌ ቤተሌ በበቤ ገባ። ቤተሰባዊነት ነገር ኖሮ ሲያከብሩ ያው ደስ ይላል። እዛ ምንድን ነው? ሁሉም ቢተባበር የት ይደረስ ነበር። እኔ አቅሜ ቢፈቅድ ማለት ነው በየጊዜው ብመጣ ደስ ይለኛል። አመሰግናለሁ አመሰግናለሁ።